ጤና ይስጥልኝ የጥለት ቲቪ ቤተሰቦች ጥለት መረጃችን ጀምሯል በጥለት መረጃ በዚህን ሰዓት በተሰማቸው የተገቡ ያልናቸውን አሁናዊ መረጃዎችን ይዘናል እንግዲህ በሰሞኑ አዲስ አበባ መስቀል አደባባይ የጸሎትና ለተፈናቀሉ ወገኖች ገቢ ማሰባሰቢያ በሚል ሐሳብ በመስቀል አደባባይ ፕሮግራም ተዘጋጅቷል ከፕሮግራሙ መደረግ በፊት በተለያዩ ወገኖች መካከል የቃላት ክርክር ተፈጥሮም ነበር ከመምህር ምረት አብ የተነሳ በርካቶችን ያነጋገረ አሁንም ቀጥሏል ከዚህም ጋር ተያይዞ ሰሞኑን ሐሳቡን ሲሰነዘር የነበረው የፕሮቴስታንት እምነት ተከታዮች አገልጋይ ሆነው ፓስተር ቢኒያም ሽታይ በፖሊስ ቁጥጥር ስር እንደዋለ መረጃ ደርሶናል ይህንንም ለማረጋገጥ ባልደረባዬ ናቲ ወደዚያ አካባቢ ስልክ ደውሎ ያለው መረጃ በስፋት ያጋራችኋል የተወደዳችሁ የጥለት ቤተሰቦች ናችሁ ላይክ እና ሼር ቤተሰብ ያልሆናችሁ ደግሞ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እላለሁ ወደ ስልክ መረጃችን እስቲ ተፈጠረውን ንገረኝ እሺ ስሚ ቆየኝና አንዲ የተፈጠረው ምንድነው ብዙዎች ካስተረ ፓስተር ቢኒያም ነው የሚያውቁት ነገር ሰጥነው ግን ምንድነው የተፈጠረው ትላንት ማታ በአካባቢ ላይ ደህንነቶች እንደነበሩ በየኔ አክዩብ ላይ ተናግሮ ነበረ ማይችላም ተመልካቾቻችን ጠዋት ላይ ምንድነው የተፈጠረው ጠዋት መጥተውም ግቢውን እንደከበቡት እሱንን መረጃው ደርሶናል እና ለጥያቄ ነው የምንፈልገው ማለት ደህንነቶች በመኪና አጅበው በራሱን በራሳቸው በፓስተር መንገድ ሚኒስተይ መኪና በራሱ መኪና ወደ አዲስ አበባ ፖሊስ ፖስት ወር ያም እንግዲህ ያለው ነገር ይሄ ነው ወደ ፖሊስ ጣቢያ የተወሰደበት እናንተ የምታውቁት ወይም ከእናንተ በኩል ይሄ ነው ብላችሁ የምትሉት ምክንያት አለ? አሁን ምክንያት ሊሆን ይችላል ያው ረዲ ማታም ይሄ ታክሲው ላይ ተናግሯል በመስቀል አደባባይ ጉዳይ ላይ ሊሆን የሚችለው የተረጋገጠ ነገር ባይኖርም ግን ያህ ነው ሊሆን የሚችለው አሁን በዚህ ሰዓት እሱ በምን ሁኔታ ነው ያለው? እሱ ፒያሳ የአዲስ አበባ ፖሊስ ለጥያቄ ነው የምትለው ተብሎ እዛ ነው ያለው እየጠየቁት ነው ግን በሰላም ነው ምንም እሱ ላይ ደረሰበት ነገር የለም ግን ለጥያቄ ተፈልጎ አሁን የሚገኘው እዛ እንደሆነ ነው ያለን መረጃ ትናንትና ምሽት የሆኑ ሰዎች እሱ ማያቃቸው ሰዎች ይከታተሉት እንደነበረ ትንሽ አጫውቶኝ ነበር እስቲ ተጨማሪ የምትነግረኝ ነገር አለ? አዎ ያው ዛሬ ያዙት ናቸው በእርግጠኝነት የሚሆነው ያው ይሄ የደህንነት ስራ ነው መጀመሪያ ይከታተሉሃል ከዛ ነው የሚይዙትና ትናንትና ማታም ቀንም በመኪናም ሆነ ግቢው አካባቢ እንደነበሩ ያቃል እሱ ሲናገር ነበር ትናንትም ደውሎ ነበር እና ከዚህ ጋር የተገናኘ ነገር ነው የሚሆነው ከዛ ዛሬ ጠዋት እንግዲህ ይዘውት ሄደዋል ማለት ነው በጣም ጥሩ ምናልባት እስቲ የኔታ ላይ የተናገረውን ለተመልካቾች ብታስታውስል የኔታ ላይ የተናገረው ምንድን ነው ቀን ላይ ነው እና በሱ መኪና ላይ አንድ ሰው ደውሎለት ቀውጪ ብር ልብስ ምናምን የሚዲያ ማቴሪያል ይችላለው እና ተቀበል ብሎ ይደውልለታል በመቀጠልም ከዛ ፓስተር ቢኒያም እንግዲህ ቀምነት ጸጣሪም አስሮበት እንዲሆን ሊያገኘው ምናምን ወደ ጀርመን አካባቢ እንትን ብሎ ነበረ ሄዶ ነበር ከዛም በኋላ እሱን አጣው ምናምን ያለውን ነገር ሲል እንደዚ አይነት ነገሮች ተፈጥረው በመቀጠል ከዛ ምንድን የሆነው ልጁ የለም ግን ከዛ በኋላ መኪኖች ሲከታተሉት ነበረ መኪኖች ተከትለውት እሱን ከዛ በኋላ ሸውዷቸው እንዳመለጣቸው የኔታ ላይ ተናግሯል መጋቢ ቢኒያምም ያለ ተመልካቾች እና ሸውዷቸው ማታ ቤት ገብቷል ማለት ነው ማታም እንግዲህ ደውሎ ለአንተም እንደነገረ እና ደግሞ አካባቢ ላይ ሰዎች እንደነገሩን ከሆነ ነበሩ እነዛ ደህንነቶች ከማታ ድረስ ማለት ነው በተለያየ አቅጣጫ ቆመው ከሰፈሩ የሰፈሩ ሰው ያልሆኑ ሰዎች አዳዲስ ፊቶች እንደነበሩ የአካባቢው ሰው ነግሮታል ለፓስተር ቢኒያም ማለት ነው ስለዚህ ትናንት ምሽትም የሚከታተሉት የነበሩት የደህንነት አካላት ናቸው እንግዲህ ከትላንት ቀን ጀምሮ ነው ሲከታተሉት የነበሩት እንግዲህ ዛሬ ይዘውት ለጥያቄ ማለት ነው እስር ሳይሆን ለጥያቄ ይዘውት አዲስ አበባ ኮሚሽን ፒያሳ ያለው ማለት ነው
እዛ ነው የሚገኘው አሁን መጋቢ ቢኒያም ስታይ። እንግዲህ ቀጥሎ ያለውን መረጃ ከእናንተም ተከታትለን ለተመልካቾቻችን የምናደርስ ይሆናል። አሁን ያለው ምናልባት እኔ ያላነሳሁት አንተ የምትጨምርልኝ ነገር ካለ ጨምር፣ ካልሆነ ደግሞ እንሰነባበት። አዎ፣ ግርታ እንዳይፈጠር ታስዋል የሚል ነገር ሳይሆን እንግዲህ ስለሆነ ነገር ተፈጠረ ሰው ማጣራት ተብሎ ይወሰዳል። ሰዎች ይመስላል ከትራም ጀምሮ ተሳስተውታ ዛሬ ይዘው ለጥያቄ አምጥተውታል። ባለን መረጃ መሰረትም ጥያቄዎች እየቀረቡለትና በሰላማዊ ሁኔታ ነው ያለው እና ያለውን ነገር እንግዲህ ከዚህ በኋላ ያለውን ነገር እናሳውቃችኋለን ማለት ነው። እንግዲህ ለጊዜው ያለው ነገር ይሄ ነው። አመሰግናለሁ ወንድሜ። የተወደዳችሁ ተመልካቾች፣ እንግዲህ ቀደም ሲል ከወንድማችንም እንደሰማችሁት ፓስተር ቢኒያም ሽታዬ በፖሊስ ጣቢያ ለፖሊስ ቃል እየሰጠ ይገኛል። ቀጣዩ ምን እንደሚሆን ተከታትለን ወደ እናንተ የምናደርስ ይሆናል። ከዛ በፊት ግን ለሊት ላይ ወይም ከ9 ከ10 ሰዓት በፊት ገደማ በፌስቡክ ገጹ እንዲህ ሲል አጋርቷል። ግልጽ ደብዳቤ ለኢትዮጵያ ሕዝቦች ሻሎም፣ ፍጹም ሰላም ለሁላችሁም ብሎ ጀምሯል። እኛ የኢትዮጵያ ልጆች የህብረ ብሔራችን ውቅር፣ የቋንቋችን ለዛ፣ የሃይማኖታችን ጸጋ፣ የባህላችን ውበት ትልቅ ሆኖ ሳለ ከቃል ያለፈ እንዳንኖረው የሰጪውን የእግዚአብሔርን ውለታ እንዳንገልጠው አቤት ፈተናችን፣ እግዚአብሔር በቃ ይበለን። እኛም እንያያዝ፣ እንዋደድ፣ እንከባበር እንጂ የመጪ ሂያጁ እየሰማችሁ አትረበሹ። ተያያዙ፣ ተከባበሩ፣ እድል አትስጡ ለመከፋፈል። የኢትዮጵያ ልጆች ስለ እውነት ስላሳያችሁኝ ፍቅር ፈጣሪ ይክፈላችሁ። ፈላጊዎቼ እስከ ምሽት 4 ሰዓት እየዞሩኝ ምን ፈልገው ይሆን? ህግ ባለበት ሀገር ብትሉኝ እኔም አልገባኝም። ነገር ግን የአካባቢዬ ሰዎች ስላሳያችሁኝ ፍቅር፣ እስከዚህ ሰዓት እንኳን ብርድ ሳይበግራችሁ እየጠበቃችሁኝ ስላሳያችሁኝ ፍቅር አመሰግናለሁኝ። ስለ እውነት ጽኑ። እኔ ምን አጠፋው? አትዋሹም። በጽድቅ አስተዳድሩ ማለት ኃጢአት ከሆነ ዋጋው ቢመርም ውጤቱ ሞትም ቢሆን ጣፋጭ ነውና አልፈራም። መቼም ቢሆን መቼም ወዳጆቼ ንቁ። ሰውን መዋሸት ይቻላል፣ እሱን ግን በፍጹም አይቻልም። ለዛሬ 6 አካላትን አንድ ኢትዮጵያዊነትን ለያዙ እውነተኛ ምክሬን ላስቀምጥ። አንደኛ፣ ለኦርቶዶክሳውያን ለተዋህዶ ሁሉ መብታችሁን አስከብሩ፣ እውነት አለበትና ፍቅራችሁን ጠብቃችሁ አሳዩ። ሁለተኛ፣ የወንጌላውያን አማኞች ሁሉ ቆም ብለን እናስብ፣ እውነትን እናክብር፣ በጽድቅ እንኑር፣ መብታችንን እንጠይቅ መገለጫችን ነውና። ሶስተኛ፣ ሙስሊም ወንድሞቼ ስትኖሩ የቅዱስ ቁርአኑንም የሐዲሹንም ተግባር በፍቅር ተመላለሱ፣ መብታችሁን ጠይቁ። አራተኛ፣ አባገዳዎች እንደ ሐቀኝነታችሁ ከምትሰሩት የማቀራረብ ስራ ጎን ሌላው ሲበደል አይቶ ዝም ከማለት እንደኛ አድርጉላቸው በሉ። የራሳችሁ ሲጸና የሌላውም ይጽና በሉ። ይህ ነው የቆየው የአስተዳደሩ ባህል አቻቻይነት። አምስተኛ፣ የከንቲባ ቢሮ ራሳችሁን ፈትሹ። ከዚህ በፊት ብዙ ተፋጭተናል። ከሰሞኑ እንኳን በምታፈርሷቸው ቤቶች የእውነተኞቹን ገበሬዎች ቤት አፍርሳችሁ ብዬ ሞገትኳችሁ። ቪዲዮ መርሃ ግብሬ ላይ አለም። በግልጽ መነቀፍን አትፍሩ። ለተሻለ ስራ መሪን አክብሩ እንጂ አትፍሩ፣ ሰው ነውና። ስድስተኛ፣ ፖሊስ ሰራዊታችን እናንተ የህዝብ ናችሁ፣ የፓርቲዎች አይደላችሁም። ፍትህን በእኩልነት ለሁሉ አስፍኑ። የሰው ልጅ ክቡር ነውና ስለ እኔ አትጨነቁ። ለማምንበት ምንም አልፈራም፣ ብቻ እውነት ይሁን። በተረፈ እግዚአብሔር ፍቅር ነው፣ በፍቅር እንመላለስ። ለሚከፋፍሉን ለሚያጣሉን መያያዛችን ዋና ነው። ስለዚህ በእውነት ሰው ወዳለው በዘረኝነት ነቀርሳ የተጠመዱትን ሌባዎችን፣ ቀጣፊዎችን፣ ውሸታሞችን፣ የሰልጣኝ ጥመኞችን ነፍስ አጥብቃ ትጠየፋለች። ማንም ዘር እኩል ነው፣ በልቤ አላበላልጠውም፣ መገኛዬ ነውና ሃይማኖቱን አከብርለታለሁኝ። የኔንም በፍቅር አስተዋውቃለሁኝ። ምርጫው የሱ ነው። በኃይል ግን የኔ ሁን አልለውም። ስለሆነም ሁላችን እናስተውል፣ እንጽና፣ ለእውነት እንቁም፣ የሩቅ እንመልከት፣ ለሰይጣን በር አንክፈት፣ እውነት ይከበር፣ ስለ እውነት እንቁም። እንግዲህ አሳዳጆቼን ተመልከት፣ እናቴን ኢትዮጵያን፣ ህዝቦቿን ጠብቅልኝ፣ አዋድልኝ። ነገ ጌታ ቢፈቅድና ብንኖር በሌላ እውነት እንገናኛለን። አከብራችኋለሁ፣ እወዳችኋለሁ። ሻሎም፣ ፍጹም ሰላም። መጋቢ ቢኒያም ሽታዬ ነኝ።